ምንድናችሁ? መተት። የምን መተት? ከሊዮስ። የመቃብር ነው? ከሊዮስ? የመቃብር አጋንንት? እንወስዳታለን፣ አብረን እናሳድራታለን። መቃብር ላይ? መቃብር ላይ? ሐውልት ላይ? ጠቅልል አድርጋችሁ ታስተኛታላችሁ? እናሳድራታለን። አዎ፣ እናሳድራታለን። ለምን? ለምን? እና ሳ ወንድሟን ተወዳለች። ወንድሟ መቃብር ላይ ነው? ተወዳለች፣ ተወዳለች። ቆይ አንተ ያሳደገች ጅብ አይበላትም? ጅብ አታስበላትም? ዘድበል እኛ ራሳችን ጅብ ነን። ና ወደዚህ። ራሳችሁ ጅብ ናችሁ? ና አንተ ና። የምን ማሳበን ነው? እኛ ምንም ማድረግ አንችልም። እንዴት ልጁን አሳብደን ልናስቀረው ነበር? ለምን? ቤተሰባችሁንም ሁሉችንም ቤተሰባችሁን በትናን ልብሳቸውን አስፈልገን እብድ ልናረጋቸው ነበር ምኞታችን። መተት ናችሁ? መተት። የት ሀገር መተት? ስም እንዳጠራ፣ ስም እንዳጠራ። የጎጃም። ጎጃም? የት አካባቢ? የት አካባቢ? ወደ ደጀን ዙሪያ ያለው። ወደ ደጀን ነው ያለው። ደጀን ነው ያለው። ቤታቸው ተቀብሯል? ያልተቀበረ ነገር የለም። የደብተራ የጠንቋይ የሌለ ነገር የለም። ቤተሰቦቹም እና አብደው ሙና ሆነው እንዲቀሩ ልብሳቸውን ጥለው እንዲህ እንደተንከራተቱ እንዲቀሩ። ባላችሁበት በመረጋጋት ሆነን ወደ ክቡር አባታችን ቆሞስ አባ ሳሙኤል ተሰማ ወስዳችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ ሃይማኖት ቀሲስ የማነ ብርሃን እንባቆም፣ የተከበሩ መምህራችን መምህር መጋቢ አዲስ ይታገሱ ሲሳይ የቆቃ ባህረ ገላን ደብረ ኃይል ቅዱስ ሚካኤል ስብከተ ወንጌል ኃላፊ አይንተ፣ የቢሮ ሰራተኞች፣ መምህራን፣ በዚህ ያላችሁ የቤተ ክርስቲያን አገልጋዮች፣ አይንተ እግዚአብሔር ካህናት፣ ላይካን ስረ ዲያቆናት፣ እግዚአብሔር ያከበራችሁ፣ እግዚአብሔር የጠራችሁ፣ በዚህ በተቀደሰ ስፍራ የመጣችሁ፣ እግዚአብሔር በምረቱ በቸርነቱ የጎበኛችሁ፣ እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም በእኔ በደካማው አንደበትና በቅዱሳን አንደበት የተመሰገነ ይሁን። ከዚህ በመቀጠል የምንሄደው ወደ ፈውሱ ነው። እንግዲህ እግዚአብሔር ድንቅ ስራን ሰርቷል። እግዚአብሔር እናንተም ሰርታችኋል፣ እግዚአብሔርም ሰርቷል። ቅዱስ ቃሉንም ተምራችኋል። እግዚአብሔር አምላክ ደግሞ የተማርነውን ተቀብለን 30 60 100 እንድናፈራ መልካም ፈቃዱ ይሆንልን። እግዚአብሔር አምላክ የምሕረት አምላክ የቸርነት ጌታ የፍቅር ባለቤት ኢየሱስ ክርስቶስ ሰላምን ፍቅርን ይስጠን። ተረጋጉ፣ ተረጋጉ፣ ቀስ ብላችሁ ተረጋጉና ሕፃናቶችን እባካችሁ እናቶች፣ ወላጆች የሆናቸው ሕፃናቶችን ባታቀርቧቸው ቆንጆ ነው። ለምን? ጸበል ላይ እንጂ አሁን እዚህ ላይ እንደዚህ ግርግር ቦታ ላይ ሊረገጡ ይችላሉ። መንፈስ ሲነሳ ሊረግጧቸው ሊገፈትሯቸው ስለሚችሉ ሕፃናቶች ነፍሰ ጡር የሆናችሁ ሴቶች ራሳችሁን ጠብቁልን። ነፍሰ ጡር የሆናችሁ ሕፃናን ያዛችሁ ያዘላችሁ ሰዎች ራሳችሁን ጠብቁ። ንብረታችሁንም እየጠበቃችሁ ያው ጸበሉ የምትጠበቁ ወደ ጸበሉም ቦታ እንደዙ በክብር እንድትስተናገዱልን በእግዚአብሔር ስም እንጠይቃለን። ቀጥታ ምን ሄደው አሁን ወደ ፈውስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ስላሴ በአብ በወልድ በመንፈስ ቅዱስ ስም በናዝሪቱ በጌታ በኢየሱስ ክርስቶስ ስም እርኩሳን መናፍስት መተት፣ አይነጥላ፣ ቡዳ፣ ዛር፣ ውቃቢ በጌታ በኢየሱስ ክርስቶስ ስም ተወጣ ዘንድ አዛለሁ። የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ፣ የቢሮ መተት፣ የስራ መተት፣ የቤተሰብ መተት፣ በቤተሰብ ላይ የተመተታቸው ቡዳ፣ አይነጥላ፣ ዛር፣ ውቃቢ በጌታ በኢየሱስ ክርስቶስ ስም ወደ ተወጣ ዘንድ አዛለሁ። አዳልሞቴ ወሰንጋላ አዳኝ ወልቆ ሻምበሶ አብዱልቃድር በስላሴ ስም ወደ ተወጣ ዘንድ አዛለሁ። መተት የመተት መንፈስ መተት የትምህርት ቤት መተት የሥራ መተት አይነጥላ የሉሲፈር መንፈስ የመናፍቅ መንፈስ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ያደፈትክ መንፈስ ምንድን ነህ? ፈሪ ነን እኛ ፈሪ ነን። እንዴት ፈሪ? በቃ በሁሉም
ነገር ነው ምን ፈራ ተፈራላችሁ ምንድናችሁ ለክ መተት የምን መተት ካሊዮስ ከንካሊዮስ ከንካሊዮስ የመቃብር መተት የመቃብር ነው ከንካሊዮስ ከንካሊዮስ የመቃብር ነው የመቃብር አጋን የመቃብር ነው የመቃብር አጋን እንትናችሁ እናስከዳታለን እንዴት መቃብር ቦታ ለምን እናስከዳታለን ለምንድን ነው መቃብር ቦታ የምትወስዷት ወንድሙ አለ እናቱ አለች ጓደኛው አለች ሁሉም ሰው አለ እዛ መቃብር ቦታ በጥርጣሬ መቃብር ቦታ ተጠራጥራታል ባሉ አይጠራጥራታል ተጠራጥራታል መቃብር ቦታ ለምትወስዳታለን አሁን ወስዳታለን ለምን እናስዳታለን አብረን እናሳድራታለን የት መቃብር ቤት ለምን እናሳድራታለን መቃብር ላይ ለምን እናሳድራታለን ጅባይ በላትም እናሳያታለን ጅባይ በላትም ስራይ ጅባይ በላትም አይ አንፈራም ጅባ ተስበላትም ዘድበን እኛ ራሳችን ጅብ ነን እና ወደዚህ ራሳችን ጅብ ናችሁ መቃብር ላይ ተሳድራታላችሁ እናሳድራታለን የት መቃብር ወይ ብላ ወይ ብላ ማርያም ለምን ቀራንዮ ወይ ብላ እናሳድራታለን ስታዞራት ነው የምትሉት እናሳድራታለን መቃብር ላይ መቃብር ላይ ሐውልት ላይ ጠቅልላ አርጋችሁ ታስተኛታላችሁ እናሳድራታለን አዎ ለምን እናሳ ወንድሟን ተወዳለች ወንድ ጃስተፋ ነው ወንድሟ መቃብር ላይ ነው ወንድሟ መቃብር ላይ ስለዚህ አንተ ከልከልዮስ አለች ተወዳለች አይ አንተ ከልከልዮስ አንተ ከልከልዮስ ከልከልዮስ ነህ ከልከልዮስ ነን እኛ ከቤቷ ተወስዳታለህ የመጣህ ከቤቷ ይወት ተወስዳታለህ ወይ አዎ በስን በስን ሰዓት ተወስዳታለህ ተወስዳታለን ባስፈልገ በስን ሰዓት ጸሎት ስንታደርክ ጸሎት ስታደርክ ዘጠኝ ሰዓት ላይ እንወስዳታለን ብድግ አርጋችሁ ተወስዳታላችሁ ለምን ስንት ናችሁ አሁን አሁን እኛ ስንት ናችሁ እኔ ነበር አሁን ወደሽ ነን ወደሽ ስንት እሺ ስንት እሺ 200 ሺህ ነን 200 ሺህ አሁን ትሄዳላችሁ አትሄዱ እኔ ዘንድ አሁን እኛ በጠረጣሪን ባሉ አይጠረጥሩ ተንበርከ ተንበርከ ስንት ናችሁ 200 ሺህ ናችሁ ናዝጋ ተንበርከክ 200 ሺህ ናናችሁ አጋንንት ናችሁ ሰይጣን እንደዚህ ወደ እኔ ፊትን ወደ እኔ መልሳ አጋንንት ናችሁ በል 200 ሺህ አችንም 200 ሺህ ነን 200 ሺህ አችንም 200 ሺህ ነን 200 ሺህ ነን በስላሴ ስም በስላሴ ስም ሲኦል እንገባለን ሲኦል እንገባለን በመድኃኒዓለም ስም በመድኃኒዓለም ስም ሲኦል ታስረናል ሲኦል ታስረናል ላንመለስ ለዘላለም ለዘላለም በወላዲተ አምላክ ስም በወላዲተ አምላክ ስም ሲኦል ታስረናል ሲኦል ታስረናል ሲኦል ታስረናል በቅዱስ ዮሐንስ ስም በቅዱስ ዮሐንስ 200 ሺያችንም 200 ሺያችንም እስከነ ሰራዊታችን ሰራዊታችን በስላሴ ስም በስላሴ ስም በድንግል ማርያም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ሲኦል ታስረናል ሲኦል ታስረናል ለዘላለም በናዝሬት በናዝሬቱ በኢየሱስ ክርስቶስ ሲኦል አስረያቸዋል ሰባት ጊዜ ጮኻችሁ ለቁ ቶሎ በል ቶሎ በል ሰባት ጊዜ ቶሎ በል በሰባተኛው ሲኦል አስረን እግዚአብሔር ይገስጽ ተረሽ ተረሽ ና አተ ና የምን ማሳበን ነው እኛ ምንም ማረግ አንችልም እንዴት ልጆን አሳብር ያለና አስቀረው ነበር ለምን ለምን ልጆ በጣም ያቃጥለናል ለምን አፈልግም ቤተሰቦቹንም ሁሉችንም ቤተሰቦቹን በትናል ልብሳቸውን አስፈልገን አብጅልና አረጋቸው ነበር ምኞታችን መተት ናችሁ መተት የት ሀገር የት ሀገር መተት ስም እንዳጠራ የጎጃም መተት ጎጃም የት አካባቢ የት አካባቢ ወደ ደጀን ዙሪያ ያለው ወደ ደጀን ያለው ደጀን ያለው ቤታቸው ተቀብሯል ያልተቀበረ ነገር የለም ምን ተቀብሯል የደብተራ የታንኳ ያለ ነገር የለም ቤተሰቦቹም እና አብደው ሙና ሆነው እንዲቀሩ ልብሳቸውን ጥለው አድ እንደተንከራተቱ እንዲቀሩ ለምን ታው ላይ እንዲቀመጡ አንፈልግም እኛ እንዴ ለምን ማንንም እዛ እንዲቀመጥ አንፈልግም ስንት ወንድሞች አሉት እኛ እዛ እንዲቀመጥ አንፈልግም ስንት ወንድሞች አሉት ወንድሞቹ ሶስት ናቸው አሉት አንደኛው ሞቷል ያለ ሶስቱ አሉ ግን እዛ ማን የት ሀገር ነው ደጀን ያለው አሁንስ
እሱ ላይ ስንት ናችሁ? አሁን እኛ እኮ ቤተ ሳባችሁን ሳንለቅ እኛ እሱንም አንተውን በቃ ቤተ ሳባችሁን እሱንም ያስጨነቅ ሰላም እናቱ ላይ ያላችሁ ቤተ ሳቡ እንዳለ ሁሉም በሽተኛ ነው ይላፋልፋል አንዱ ጎማታ ነኝ ይላል አንዱ ያየራጋን አሬው አራማታፈኝ ወይ ለምን ያርኩም ይላል ቆይ ስራት ያዙ አሁን በስላሴ አንተ ዋናው ነህ ዋናው ናችሁ እናንተ እኛማ እናቱን ለታቀነ ያስለፈለፍ ያስጮህ አንዴ ሲነሳ አባት ደሞ እኛ የታቀበረውን እናወጣለን ማረሻ ስጡኝ አንተ ማረሻ ትላለች አፈሽ ተቀመጥ ይልከ ለምን እንደነው ማታው ምታወጣው ታወጣው እንዴ ለዋላ ያያለው ታወጣው ለዋላ ያያለው አንዴ ታሰራቸው ቢያታሰቡ ቆይ አዳምጠኝ አዳምጠኝ ስንት ናችሁ ስንት ናችሁ ተቀላላ ያልተቀበረ ነገር እኮ ስንት ናችሁ ስንት ስንት እኛ ሁለት ነው አባቱ ቦታ ላይ እኛ አልተቀበረ የለም ቦታው የመቃብር አፈር ተረጭቷል እናት አባቶቹ ማህለም ማህላቸው ላይ አይተገኝቷል አይተወሩ እንዲካ አይተገነዘው ነው የተቀበረው አሁን የተቀበረው ዋናው የተቀበረው ማን ጋር እናቱ ቦታ ላይ እናቱ ቦታ ላይ እናቱ ቦታ ላይ አሁን ታመጣታለህ እናት ይዋን እናቱ ዘለችም የት ሄደች አገው ያለችው እናቱ እኮ ትመጣለች አሰብስባችሁ አይ ግድ ነው ግድ ነው ይው ወንድሞቹ አዳምጡ አዳምጡ ወንድሞቹ አሉ እዚህ ወንድሞቹ ማንንም የለም እሱ ብቻው ነው የመጣው ከት እዚህ አዲስ አበባ ነበር የሚሰራ እሺ ከዛ ሁሌ አመባና አድኝኝ እኔ የጓሳቀልኩ ነኝ ምንም ኃጢያተኛ ነኝ ግቢሽ እንኳን መግባት ማልችል ያረከስኩ ሰው ነኝ አመብራን ማንንም ካንቺ ሌላ አድኝኝ እንደዚህ ይላል ስለዚህ ዛች ይዛችሁ መጣችሁ እና አንቻልማ አድርገ ይላል ሁሌ አመብራን እኔ ካንቺ ሌላ ማንንም አይ አዳምጡኝ አሁን አሁን ስንት ናችሁ ልጁ ላይ ያላችሁት እሱ ላይ ያላችሁ እሱ ላይ ያላችሁ የቤተሰቦቹ ማለን ጠንቋይም እሺ የቤተሰቦቹ ዛር አለ ዛርም እሺ ጠንቋይ አይነጥላ ያላላን ነገር ስንት ናችሁ ልጁ ላይ ያላችሁት አሁን እዚህ ላይ ያላችሁ ስንት ናችሁ እኛ አሁን ቤተሰቦቹ እሱ ላይ ስንት ናላችሁ እኛማ የቤተሰቦቹ ወራን ምን ለቀውኝ እኮ አንድ ላይ ተለቃላችሁ ስንት ናችሁ ነው አላ የቤተሰቦቹ መጣው የተቀበረው ሹራ ነው እኛ ምን ለቀው አንድ ላይ ለምን ለቀው እኮ ምንም ስራ እንዳሰሩ በስላሴ ስም አሰራቸው አሰርኳችሁ አልሆነልን ታሰረን በል በስላሴ ስም ታሰረና ለከለከል ነበርኛ ሐሳብ አይ እንዴ ምን ችግር ምን አሳ መብራና አሰራችን ምን እናርግኛ እኮ በድንግል ማርያም ስም ቶሎ በል በድንግል ማርያም ስም አኛ በድንግል ማርያም ስም አረኛ ምን እናርግ በድንግል ማርያም ስም ተይዘናል ተይዘናል በቅዱስ ጊዮርጊስ ስም በተክለ ሃይማኖት ስም በቅዱስ ዮሐንስ ስም በልጁም ላይ በእናቱም ላይ በወንድሞቹም ላይ በአባቱም ላይ በእህቶቹም ላይ ምንም ስራ ላንሰራ በቅድስት ስላሴ ስም ታስረናል በመድኃኔዓለም ስም በድንግል ማርያም ስም ምንም ስራ ላንሰራ ኮተታችንን አውጥተን እስከምንሄድ ድረስ በስላሴ ስም ታስረናል በቃ ኮተታችሁን አውጥታችሁ እስከምትሄዱ ድረስ በልጁ ላይም በቤተሰቦቹም ላይ ምንም ስራ ላትሰሩ በስላሴ ስም አስሬያችኋለሁ እሺ በኢየሱስ ክርስቶስ የታሰርከው ልቦና መልስ አይዞ ና ቤተሰቦችን ይዘና እሺ እሺ ማለት አገሩ ሰላም ሲሆን ምንድነክ መተት የምን መተት የጀራ የሰላም ሰላም እንድታጣ ከልጆቹ የት ነው የተመተትከው የኔ የተመተት በቤቱ ላይ የኔ የተመተትከው አይጥልኩበታል የኔ የተመተትከው በደብረብርሃን በደብረብርሃን የደብረብርሃን መተት ነው በደብረብርሃን ስንት ልጆች አላት ስድስቱም ላይ አለህ አምስቱም ላይ አለህ በስላሴ ቶሎ ቧጥና እዝጋ ሰብስብ በስላሴ ሰብስብ ከልጆቹ አለ ካላመጣ ካል መቼ ሰብስብ ይኸው አለ ሰብስብ ካሉት ላይ ሰብስብ ተባልክ እኮ ቶሎ በል አንሳ ካሉት ላይ ሰራዊትን ቶሎ በል ወደ ራስህ ወደ ግንባርህ ላይ አከማች አተ አዎ እንደሱ ሰብስብ በስላሴ ስም ታዛ ሰብስብ ሰራዊት እንዳለ ሰብስብ ተጠረስ አንስተሃል ሰብስብ ያዛ
በስላሴ ስም ሲኦል እንገባለን በመድኃኔ ዓለም ስም ሁለተኛ ላንመለስ በወላዲተ አምላክ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ በልጆቿም በሀብቷም በንብረቷም በገንዘቧም በየሷ በሆነው ነገር ሁሉ ላልደርስ በድንግል ማርያም ስም ለዘላለም ሲኦል ታስሬያለሁ። በል ሰባት ጊዜ ጮኸችሁት ተለ በል ሰባት ጊዜ ጮኸ ለቀውጣ እግዚአብሔር ይገስጽ። እግዚአብሔርን ጠራሁት በሐዘኔ ጊዜ እግዚአብሔርን ጠራሁት በችግሬ ጊዜ አወጣኝ ከጭንቀት ካዘን ከትካዜ አወጣኝ ከጭንቀት ካዘን ከትካዜ እግዚአብሔርን ጠራሁት በሐዘኔ ጊዜ አመስግኑት እስኪ አመስግኑት በእጆቻችሁ አጨብጭቡ። በጭንቀቴ ጊዜ አወጣኝ ከጭንቀት ካዘን ከትካዜ አወጣኝ ከጭንቀት ካዘን ከትካዜ የልመናዬን ድምፅ እርሱ ሰምቷልና ጆሮውን ወደኔ አዘን ብሏልና በዘመኔ ሁሉ ስጠራው ኖራለሁ ጎስቋላ ብሆንም ምስጋና ቀርባለሁ በዘመኔ ሁሉ ስጠራው ኖራለሁ ጎስቋላ ብሆንም ምስጋና ቀርባለሁ እግዚአብሔርን ጠራሁት በሐዘኔ ጊዜ እግዚአብሔርን ጠራሁት በችግሬ ጊዜ አመስግኑ። ከጭንቀት ካዘን ከትካዜ አወጣኝ ከጭንቀት ካዘን ከትካዜ ኖህን እንዳዳንከው እኛንም አድነን ከቀስ እንድናመልጥ ምልክትን ስጠን በትር ምርኩዝህ እነርሱ ያጽናኑን አንተ ከእኛ ጋር ነህ አንፈራም ክፉን በትር ምርኩዝህ እነርሱ ያጽናኑን አንተ ከእኛ ጋር ነህ አንፈራም ክፉን እግዚአብሔርን ጠራሁት በሐዘኔ ጊዜ እግዚአብሔርን ጠራሁት በችግሬ ጊዜ አወጣኝ ከጭንቀት ካዘን ከትካዜ አወጣኝ በሉ ካዘን ከትካዜ በበዛ ምሕረቱ ያለፈውን ትቶ በፍቅሩ ጎበኘኝ አልተወኝም ከቶ ሊቀበለኝ ወዶ ፊቱን አበራለኝ ማን ይቃወመኛል እግዚአብሔር ካለልኝ ሊቀበለኝ ወዶ ፊቱን አበራለኝ ማን ይቃወመኛል እግዚአብሔር ካለልኝ እግዚአብሔርን ጠራሁት በሐዘኔ ጊዜ አመስግኑት። በችግሬ ጊዜ አወጣኝ ከጭንቀት ዘምሩ ካዘን ከትካዜ አወጣኝ ከጭንቀት ካዘን ከትካዜ ኖህን እንዳዳንከው እኛንም አድነን ከቀስ እንድናመልጥ ምልክትን ስጠን በትር ምርኩዝህ እነርሱ ያጽናኑን አንተ ከእኛ ጋር ነህ አንፈራም ክፉን እልልታ በትር ምርኩዝህ እነርሱ ያጽናኑን አንተ ከእኛ ጋር ነህ አንፈራም ክፉን እግዚአብሔርን ጠራሁት በሐዘኔ ጊዜ እግዚአብሔርን በችግሬ ጊዜ አወጣኝ ከጭንቀት ካዘን ከትካዜ አወጣኝ በሉ አወጣኝ ከጭንቀት
كازنكت كازي او تاين كيتنكت كازنكت كازي مدهان يلم كتن كيوتان بدلات شنن يدم سسلن هاتيات شنن يكريبلن بأونات سلاك برن مدهان يلم بدم بارغا شاك بروت مسغانا لام لكاتشن لمدهان يلم يهون زابير كهولا شنم غارا يهون يتم هرتات شن مننشا يمي ودن بنور راسوني كات مسكالين تشكمو يكتلين يميلي هونال يهنن قال يمين يتناقرو مدهان يالم كريستوسنو بزيبا كدوس ماتيوس ونجيل مئراف اسراس الدست كوتر هايا عرات جمرو يمي ودن بنوري لان كريستوس مجمريا يساوو چساون لجي ماني لوتال يال كدوس عدك مزامورتون بزوتي ياكي تايقوان አንዳንድ ነው የሚሉት ሌላ ነው አንዳንድ ነው የሚሉት ሌላ ነው ነገር ግን ሊቀ ሐዋርያት ቅዱስ ጴጥሮስ አንተ የህያው እግዚአብሔር ልጅ ነህ ብሎ ሊቀ ሐዋርያት ቅዱስ ጴጥሮስ ተናግሯል የህያው እግዚአብሔር ልጅ ነህ ላለው ለጴጥሮስ ደግሞ ክርስቶስ ኢየሱስ መልሶ እውነት እውነት እልሃለሁ አንተ ያባቴ መንፈስ እንጂ ይህንን ስጋና ደም አልገለጠልህም ይላል ክርስቶስ ቅዱስ ጴጥሮስን አበረታቶታል አክብሮታልም የተወደዳችሁ እግዚአብሔር ልጆች ነገር ግን የሚከተሉት ሁሉ በርሱ ፍቅር በፍጹም ፍቅር በፍጹም እምነት በፍጹም ቅድስና ሊከተሉት እንደሚገባ በአጽንኦት ሲናገር ክርስቶስ ሚወደኝ ቢኖራር መጀመሪያ ራሱን ይካዳል የተወደዳችሁ እግዚአብሔር ልጆች እዚህ ስፍራ ላይ ማንን ብለን መተናል ማንን ብላችሁ መጣችኋል እግዚአብሔርን ብለን መተናል ነገር ግን እግዚአብሔርን ብለን የመጣን ሁላችንም አስቀድመን ራሳችንን መካድ መቻል አለብን እኛ ራሳችንን ሳንክድ ወደ እግዚአብሔር ስንመጣ እውቅና ለእግዚአብሔር ሳንሰጥ ወደ እግዚአብሔር ብንመጣም የልባችን ተምኔት የሚፈጸምልን ወይም የሚሳካልን አይደለም ብዙ ጊዜ በእንባን ቆያለን እነገሊት እንባቸው ሲታበስ ለነገሊት ችግራቸው ሲፈታላቸው እግዚአብሔር ለችግራቸው መፍትሄ ሲሆን ወይም ለጥያቄያቸው መልስ ሲሰጥ ለኔ እግዚአብሔር ለምንድነው መልስ የማይሰጠኝ ለምንድነው እግዚአብሔር የማይረዳኝ ለምንድነው የማይጎበኘኝ እኔ በእውነት ልጅ አይደለሁም ምን እስከምንል ድረስ መኝታችን በእንባ እየራሰ ሁልጊዜ ወደ እግዚአብሔር እናለቅሳለን ወደ እግዚአብሔር እንጮሃለን ወደ እግዚአብሔር እንማልዳለን ነገር ግን የእግዚአብሔር ልጆች ይሄ ችግራችን ሊፈታልን ወይም ደግሞ የችግራችንን መፍቻ ቁልፍ ያገኘን አይመስለኝ ሀዘናችን ላይ ሌላ ሀዘን እየተተካ ወይም አንዱን ፈተና ስንሻገር ሌላ ፈተና እየከበበን በብዙ ጉስቁልና ውስጥ ያለን ሰዎች ለምን ይሆን ብለን ስንል ራሳችንን ስላልካድን ነው አምላካችን እግዚአብሔር ራሳችንን እንድንክድ በቸርነቱ ይርዳን ራስን መካድ ማለት የኛ ከሆነው ነገር ክርስቶስን ማስበለጥ ማለት ነው። ምናልባት መልከ መልካሞች እዚህ ጉባኤ ውስጥ ትኖሩ ይሆናል በውበታችሁ ከመትመኩ በእግዚአብሔር ጸጋ እንድትመኩ ነው የዚህ ቃል ዓላማ። እዚህ ውስጥ በርካታ ባለ ጸጎች ልትኖሩ ትችላላችሁ ነገር ግን ከጸጋችሁ በተሻለ ሁሉ ጸጋ ሰጪውን እግዚአብሔርን እንድትማልዱትና በሱ እንድትመኩ በእኛ በሆኑ ነገዶች በእኛ በሆነ ዘር ወይም በእኛ በሆነ ቋንቋ በእኛ በሆነ ሁኔታ መመካት በእኛ በሆነ ስልጣን መመካት ሳይሆን መመካት ቢገባን በማን ልንመካ ይገባል በእግዚአብሔር ይሄ ሲሆን
ራሳችንን ክደናል ማለት ነው። ያምላክ ልጆች አሁን ያልካድን ራሳችንን ያልካድን ሰዎች አለን። የመስቀሉን ተሸክመናል። መስቀሉ አሁን ባንገታችን ላይ አለ፣ በእጃችን ላይ አለ። አንዳንድ ወጣቶች እንደውም ከዛም ተርፎ ሰውነታቸው ላይ ተነቅሰውት የክርስቶስን መስቀል የሚንቀሳቀሱ በጣም በርካቶች ሰዎች አሉ። ይሄ ይሁን የሚጠላም አይደለም የተወደዳችሁ እግዚአብሔር ልጆች። ነገር ግን መስቀሉን መሸከም የሚገባው ሰው ማን ነው ሲባል ራሱን የካደ ምን አይነት ሰው ነው? መስቀሉን መሸከም የሚገባው ራሱን የካደ ከኔ ይልቅ እግዚአብሔር ይክበር ብሎ የሚል ለባለንጀራው የሚራራ ባለንጀራውን እንደ ራሱ አድርጎ የሚወድ በጾም በጸሎት ውስጥ ቤተ ክርስቲያን በሰራችለት ሕግ ውስጥ ማለፍ የሚወድ ይሄ በክርስቶስ መለኮታዊ ሐሳብ ውስጥ ስላለ የሞቱን መስቀል ተሸክሟል፣ መከተል ይችላል። ስንከተለው መንገድ ላይ በጣም በርካቶች ፈተናዎች ይገጥሙናል። ፍቅሩ ቢገባን እስከ መጨረሻ ድረስ እንጓዛለን። እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ ሌሎችም ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን የተጓዙትን ጉዞ በድል እናጠናቅቃለን። ክርስቶስ በልባችን ከሆነ የእኛን ነገር ከካድን ወይም እኛን ከካድን ከኔ ክርስቶስ ይበልጣል ብለን ካሰብን ከነገዳችን እግዚአብሔር ይበልጣል፣ ከእኛ ብሔር እግዚአብሔር ይበልጣል፣ ከኔ ስልጣን፣ ከኔ ጥበብ፣ ከኔ እውቀት እግዚአብሔር ብልጫ አለው ብለን የምናስብ አይነት ከሆነ ክርስቲያናዊ ጉዟችን መንገድ ላይ የሚቀርብን አይደለም። እስከ መጨረሻው እንጓዛለን። አሁን በርካቶች ቅዱሳንን እንወዳለን። እዚህ ውስጥ በርካታ ቅዱሳንን እንወዳለን። እነ ቅዱስ ጴጥሮስን በዛሬው ዕለት መታሰቢያቸው የሚደረግላቸው ጻድቁ አባታችን አቡነ ተክለ ሃይማኖትን፣ እናታችን ቅድስት ክርስቶስ ሰምራን፣ እናታችን ቅድስት አርሴማን፣ ሌሎች ቅዱሳንን በሙሉ በጣም የምንወድ በርካቶች አለን። የእግዚአብሔር ልጆች ቁም ነገሩ ቅዱሳንን መውደድ ብቻ አይደለም። ቅዱሳንን መውደድ ብቻ አይደለም፣ ቅዱሳን የወደዱትንም መውደድ። ይሄ ቁም ነገረኛ ያሰኛል። ቅዱሳን የወደዱትን መውደድ። ቅዱሳን የወደዱት ምንድን ነው ሲባል ቅዱሳን ራሳቸውን ክደዋል። ምርጫቸውን እግዚአብሔርን አድርገዋል። ሌላ ምርጫ የለንም ብለው ከእግዚአብሔር ጋር መከራን በመቀበል በሰይፍ በመደብደብ በመራብ በመራቆት በመሰደድ ሌሊት ሙሉ በመደብደብ በመጠማት በወይኒ በመታሰር በእግረ ሙቅ እግራቸው እጃቸው ታስሮ በወይኒ በመጣል ይሄንን ሁሉ ስለ ክርስቶስ ፍቅር ምርጫቸውን አድርገዋል። የእግዚአብሔር ልጆች እኔና እናንተ አምላካችን እግዚአብሔር እንዲወደንና የምንወዳቸውን ቅዱሳንን መከተል እንድንችል መጀመሪያ ቅዱሳን ምርጫቸው ምንድን ነው? እናቴ የምወዳት ቅድስት አርሴማ ምርጫዋ ምንድን ነው የሚለውን ልንመረምር ያስፈልጋል። በጣም ሰማይቷን የምትወዱ በርካታ ክርስቲያኖች አላችሁ። ጸጋዋ ይደርባችሁ፣ ፍቅሯ ይደርባችሁ፣ የእናታችን የቅድስት አርሴማ በረከት ሁላችሁንም ይጠብቃችሁ። የምትወዷት ሰዎች እውነት የምትወዷት ከሆነ የምትወደውን ውደዱ። እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማ። ሰማይቷ የምትወደው ምንድን ነው ሲባል ተጋድሎ ነው የምትወደው። ተጋድሎ የምትጋደለው ስለማን ነው ሲባል ስለ ክርስቶስ ኢየሱስ ወንጌል፣ ስለ ክርስቶስ ፍቅር። ተጋድሏ ይሄ ነው። ይሄንንም ተጋድሏን በድል አጠናቃለች። እኔም የምድራዊ ንጉሥ ሙሽራ አይደለሁም፣ ይልቁንም የሰማያዊው ንጉሥ ሙሽራ ነኝ ብላለች። ጻድቁ አባታችን መናኙ ብፁዕ አቡነ ተክለ ሃይማኖት በረከታቸው ይደርብን። የሀገራችን የኢትዮጵያ ጻድቅ ናቸው። የምንወዳቸው የምናከብራቸው በእውነት ለክርስቶስ ወንጌል ብለው ብዙ ራሳቸውን በብዙ የካዱ በብዙ ራሳቸውን የተው እግዚአብሔር ኃይሌ ነው፣ እግዚአብሔር መመቂያዬ ነው፣
እግዚአብሔር አዳኝ ነው ብለው እግዚአብሔርን ማዳን ያስቀደሙ እኚህ ጻድቅ ጻድቁ አባታችን አቡነ ተክለ ሃይማኖትን የምትወዱ ሰዎች እስኪ እጆቻችሁን አሳዩኝ። እግዚአብሔር ይጠብቃችሁ እጆቻችሁን አሳዩኝ ነው ያልኳችሁ። እስኪ ከፍ አድርጉ እጆቻችሁ። ተወዷቸው አላችሁ። በሳቸው ጸሎት እግዚአብሔር ይማረን። በጻድቁ አቡነ ተክለ ሃይማኖት ጸሎት እግዚአብሔር ይራራልን። በረከታቸው ይደርብን። አምላካችን እግዚአብሔር እሳቸውን የምትወዱ ሰዎች ክፋትን ጥሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ክፋትን በመጥላት የዚህችን ዓለም ጸባይ በመተው በመናቅ ለወንጌል ቦታ ስጡ። አባ ጋር የምትባረኩ ሰዎች በኋላ ትባረካላችሁ። እግዚአብሔር ይባርከናል። ለወንጌል ስፍራ አንሰጥም። በነገራችን ላይ ይሄ ኦርቶዶክሳውያን አማኞች ክርስቲያኖች ግዴላችሁም ወንጌሉን እንስማ። እግዚአብሔርን ስንሰማ እግዚአብሔር በሰማነው ጆሮቻችን ውስጥ የማዳኑን ሥራ እግዚአብሔር ያፈስልናል። እየሰማችሁ ነው? ስሙት እስኪ እግዚአብሔርን። አዳኝ ነህ በሉት፣ አባቴ ነህ በሉት፣ መድኃኒቴ ነህ በሉት፣ ኃይሌ ነህ በሉት፣ ክንዴ ነህ፣ ብርታቴ ነህ በሉት፣ ጥበቤ ነህ በሉት፣ ብርሃኔ ነህ በሉት፣ ያላንተ ሌላ ሕይወት የለኝም በሉት። ይሄንን ስትሉት እሱ ለእናንተ ለሱ እሱ ደግሞ ለእናንተ የሚነግራችሁን ስትሰሙ እግዚአብሔር በየጆሮቻችሁን መስኮት ከፍቶ በውስጥ ላለው የሰውነት ክፍሎቻችሁ በሙሉ እግዚአብሔር መድኃኒትን ያሰራጫል። እየሰማችሁኝ ነው? ምን ያሰራጫል? መድኃኒዓለም መድኃኒት መዳን ይሆንልናል ስንሰማው። ጻድቅ በእምነት ይኖራል ተብሎ እንደተነገረ ጻድቁ አባታችን አቡነ ተክለ ሃይማኖት በእምነት ኖሩ። እግዚአብሔር ደግሞ በብዙ መንፈሳዊ በረከት ባረካቸው። እኛ ደግሞ በዚህ ምድር ላይ የምንኖር በመንፈሳዊም በስጋዊም በረከት እግዚአብሔር ይባርካችሁ ተብሎ ሲባል ምንድነው? ስጋዊ በረከት ሲባል ስጋ ይስጣችሁ የሆነ ነገር ያርግላችሁ አይደለም። ምድራዊው ኑሯችሁ በእግዚአብሔር ጥበብ የተመራ ይሁን። የእግዚአብሔር ጸጋ ይጎብኛችሁ። የእግዚአብሔር ሰላም ያገኛችሁ። አምላካችን እግዚአብሔር በመንፈሳዊም በስጋዊም በረከት ይባርካችሁ ሲባል በስጋ ስትኖሩ እግዚአብሔር ጸጋውን ይስጣችሁ። በምትኖሩባት በዚች ምድር ባላችሁባት በዚች ምድር ጤናማ ኑሮ እንድትኖሩ አጋንንት ከያዘባችሁ ነገር እንድትላቀቁ የእግዚአብሔር ፍቅር እንዲጠብቃችሁ በልዩ ልዩ ሕመም የምትሰቃዩ ሰዎች ሕመማችሁ ከእናንተ ተወግዶ ጤነኛ ኑሮ ኑሩ። ያ ጤነኛ ኑሮ ማለት ለእግዚአብሔር የምትሰግዱበትን ጉልበት፣ እግዚአብሔርን የምታመሰግኑበትን እውቀት፣ እግዚአብሔርን የምታገለግሉበትን ጸጋ እግዚአብሔር እንዲሰጣችሁ መጀመሪያ ከምን መላቀቅ አለባችሁ? ከሕመም መላቀቅ አለብን። ከሕመማችን የምንፈወሰው ደግሞ ፈዋሻችን እግዚአብሔርን ስንሰማ ነው። እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማን። ፈዋሻችን ማን ነው? እግዚአብሔር። የሚፈውሰንን እግዚአብሔርን መስማት መቻል አለብን። የሚፈውሰንን እግዚአብሔርን እንድንሰማ መድኃኔዓለም ክርስቶስ የጆሮቻችንን መስኮት ይክፈትልን። እንደው ዝም ብለን እንደ ባህር ዳር ሸንበቆ እንዲህ የምንወዛወዝ ብቻ መሆን የለብን። በአንቃ እደወ ህሊና በሰቂለ ልቡና ወደ እግዚአብሔር ወደ አምላካችን የምንጸልይ የምናለቅስ የምናነባ እናንተ ታስታውሱ እንደሆነ አላውቅም። በዚህ በትንቢተ ኢሳይያስ ምዕራፍ 38 ላይ ስንመለከት ስሙ ሕዝቅያስ የሚባል አንድ ንጉሥ ነበረ። በአጭር ደቂቃ ነው የምነግራችሁ። ይህ ንጉሥ ታሟል። ገንዘቡን በሙሉ ለባለ መድኃኒት ሰጠ፣ ጨረሰ። መዳን ይፈልጋል። መዳን በሚፈልግበት ሰዓት መዳን አላገኘም። ከመድኃኒቱ ጋር አልተገናኘም። እግዚአብሔር ሰው ላከለት። እየሰማችሁኝ ነው? ማን ላከለት? እግዚአብሔር ሰው ላከለት።
እግዚአብሔር አያችሁ አይደለ መዳን በሚንፈልግበት ቀን ሰው ይልክልናል እየሰማችሁ ነው ምን አይነት ሰው ያመጣል እንደ አባታችን እንደ አባ ሳሙኤል አይነት ሰው እግዚአብሔር ይልካል ወደ ህይወታችን ወደ ከተማችን የእግዚአብሔር ሰው ይገባል ያ የእግዚአብሔር ሰው ከተማ የሚባርክ ነው ያ የእግዚአብሔር ሰው ህይወት የሚባርክ ነው ያ የእግዚአብሔር ሰው ጤንነትን የሚባርክ ነው ትዳር የሚባርክ ነው ስራ የሚባርክ ነው ለሕዝቅያስ የተላከለት ሰው ስሙ ኢሳይያስ ይባላል በረከቱ ይደርብን እንደ አባ ሳሙኤል ያለ ጻድቁ መናኙ ባህታዊው ነቢዩ ይህ ኢሳይያስ ትሞታለህ አለና እግዚአብሔር የተናገረውን ለሕዝቅያስ ነገረው ትሞታለህ በህይወት አትኖርም ስለዚህ ንስሐ ግባ ወይም ህይወትህን ቤትህን አስተካክላለሁ ይሄንን ባለው ሰዓት ፊቱን ወደ ግድግዳ መለሰና ጌታ ሆይ እኔ በራሴ ጥበብ በገንዘቤ በሀብቴ መዳን ፈልጌ ነበር ለካ መዳን አንተ ጋር ነው ያለው አለ እየሰማችሁ ነው እግዚአብሔር ጸሎታችንን ይስማል ለካ መዳን አንተ ጋር ነው ያለው መዳን ማን ጋር ነው ያለው ማን ጋር ነው ያለው እግዚአብሔር ለካ አንተ ጋር ነው ያለው ብዙ ስዞር ብዙ ስባዝን መፍትሄው ለካ አንተ ጋር የከዳው የጣልኩህ ማገልገል ሲኖርብኝ ሳላገለግልህ የቀረው ለካ ፈጣሪና አምላኬ መድኃኒቴ አንተ ጋር ነው ያለው እባክህ ማረኝ እያለ ፊቱን ወደ ግድግዳ መልሶ አለቀሰ አነባ መድኃኔዓለም ክርስቶስ የሕዝቅያስን እንባና ልመና ሰምቶ ኢሳይያስን በድጋሜ ላከለት አንተ ሕዝቅያስ እግዚአብሔር ወደደህ አለው መድኃኔዓለም ይውደደን አንተ ሕዝቅያስ እግዚአብሔር እኮ ወደደህ ስለወደደህ ጸሎትህን ሰማ ልመናህን ሰማ አደመጠ ስለዚህ 15 ዓመት ትኖር ዘንድ በዚህ ምድር ላይ ከኔ ጋራ በፍቅር ትኖር ዘንድ እግዚአብሔር 15 ዓመት ፈቀደልህ ስንት ዓመት ፈቀደልህ 15 ዓመት መድኃኔዓለም ዓመታችንን የሚፈቅድ እሱ ነው እድሜ የሚያረዝም እሱ ነው ጤና የሚሰጥ እሱ ነው የሚፈውስ እሱ ነው ከበረከታችን ጋራ የሚያገናኘን እሱ ነው ጠላት የዘጋብንን የሥራ መስኮት የሚከፍት ማን ነው መድኃኔዓለም ነው አመስግኑት ያምላክ ልጆች ከዚህ ጌታ ጋራ እንኑር የሆነ ድንቅ ሥራ ለማየት የሆነ ሰው ሊድን ለማየት የመጣችሁ ሰዎች እኔን ስታድን ልህ በሉት መድኃኔዓለምን እኔን ስትረዳ ማየት ነው የምፈልገው አምላኬ ሆይ እኔን ከጉስቁልና ስታወጣኝ እኔን ከስቃይ ከህመም ስታወጣኝ ማየት ነው የምፈልገው የኔ ንጉሥ የኔ ወዳጅ እኔን ባሪያህን አድነኝ እንበለው ያድናል እግዚአብሔር ያድናል ይታደግማል ተብሎ ተጽፏል አዳኛችን ታዳጊያችን ክርስቶስ ስሙ ለዘላለም የተመሰገነ ይሁን አክብሩት አመስግኑት የእግዚአብሔር ልጆች ይሄ ጌታ የሚወደኝ ቢኖር አለ የሞቴን መስቀል ተሸክሞ ይከተለኛል መከራው ይሄ መስቀል ማለት ጾሙን ጸሎቱን ምግባሩን ትሩፋቱን መፈቃቀሩን መረዳዳቱን እግዚአብሔርን ማመስገኑን ይሄን ተከትለን ልንጓዝ ያስፈልጋል ትሁታኖች ልንሆን ከኛ ይልቅ ሌላ ሰው እንዲድን ከኛ ይልቅ ሌላ ሰው እግዚአብሔር እንዲጎበኘው ልንመኝለት ያስፈልጋል እኔ ልዳን እያልን አንገፋፋ ለሰው መዳን ምኞት እንመኝ እግዚአብሔር ሌላውን ሲያድን እኔን ሊረዳኝ ይችላል እንደው ባለንጀራዬን ከአካባቢዬ የመጣውን ሰው እዚህ ውስጥ የተጨነቀ ብዙ ነፍሳት አሉ የተጨነቁ እነሱ ሲፈቱ ማየት እፈልጋለሁ ብለን እንመኝ እየሰማችሁኝ ነው እግዚአብሔር ጸሎታችንን ይስማ እነሱ ሲነሱ ማየት እፈልጋለሁ ቀና ሲሉ ማየት እፈልጋለሁ እንባቸው ሲታበስላቸው ማየት እፈልጋለሁ ብለን እንመኝ የዛኔ መድኃኔዓለም ለባለንጀራችሁ ያደረገላቸውን ለእናንተም ያደርጋል እየሰማችሁኝ ነው ለምትወዱት ያደረገውን ለማን ያደርጋል ለኛም ያደርጋል እዚህ ውስጥ አሁን ብዙ በሽተኞች መምተኞች የሚቸገሩ የሚጨነቁ ሰዎች አሉ አስተማሚዎች አላችሁ አስተማሚው ታማሚው ሳይድን አስተማሚው ውስጥ ያለ ብዙ መከራን እግዚአብሔር ያቀላል እየሰማችሁኝ ነው ብዙ ሞት ያርቃል እግዚአብሔር እኛ እግራቸው ያነከሰ የተሳሰሩ ሽባ የሆኑ
ببزو غسقول الناس يالو يت يال يتحسرو بلنيزان أشجوس النمتا الزيوس تلكا إني نرأي أشين ياسر تل ما أشين يتحسر برهان أشين يتعذبن تل ما أشين يبرتابن بزو غسقول النا مكراوس يالن ألات إني لاي وداج مسلو يكربن سو يت ألات النسرة يسر ربنا كبر كاتو يالن سلازي إخزابير لجوش إخزابير إن يانم من دي غوبنين أبزتان بمسألة دنالف مداني عالم كرسوس وشار النتو لاتشن نمير دان إخزابير سلاس تمارن سلامكرن كدو سمويتا مسجن أيهون يولا دي تاملاكس أغان ناكبر يما بيتاتشن عمالا جنتو بركتو فكرو هل لاتشن نميت أبقان من نسات يمتشلو سووشس كي تنسو مقوم يمتشلو بيتشا همام يالي أزاجو إخزابير كهول لاتشنم غارايهون إخزابير كهول لاتشنم غارايهون مبرهان كهول لاتشن تهون إخزابير يتاركن اسكي جو تشاچون انسو لاتشنم عند صلوت انسال يالن كفارو خزكي اسكي جو تشاچون إخزابير كهول لاتشنم غارايهون اما بيتي هوي والو يالبين بالبيجي بفيتش قوم ياللهنا الناتي هوي يلبين هازن يلبين مكرا يلبين شجر انشي تاوك ياللشنا كالجيش زند عمالدش عستاركش للبي مهرت شرنت بركت عسجين الناتي هوي نات النتشن آمن الله باما لاجد نتش تامن الله بك الكيدانش مصن الله دنجل هوي راري اللين دنجل هوي زيني اللين اني دكا ما بارياشن غوبين عملاكي هوي بناته بماريام تماز إنيها اللو مارن رارا اللن تارك إن يلبين شجر يبيتين شجر يهيواتين شجر أنت تاوك اللهن كهيواتي وست قوات أروين فتال لن جيتا هوي هممين عصو قدل لن إهنن بتادر قدل لن نسها قبتشي بالين زمن هلو لاقلق قلخ لا مسقنه لا كبره لا كبره لهون جيتا هوي قال قبال له جيتا هوي يلي جنتين حاتيات بدل التصب ببن جيتا هوي يكرتاه فتنو يدرق اللين يماراتشو يراراللاتشو أكبرو تمدهان يلمن ما يقارت مسغانا لكزابيريون كذيبا لا يمسغنو زابير سمويتا مسغن أمسغنو تمدن بارغاتشو زابير سمويتا مسغن أيون للتاتشوني كبال اللاتشو أمسغنو زماريتشوني كبال اللاتشو زكيا لاتشو أمسغنو مدهان يلم سألو تاتشون لمناتشون للتاتشون شمشاباتشون يسماتشو أمسغنو تمدن زابير مسجن زابير مسجن زابير مسجن عملا كاشن سميتا مسجن ايهون يبقال زابير كون لاشن ايهون زابير مرونال دسالة لاشو دسالة شوسكي دغماتشو مسجن زابير كزي يبلت اندن الدسات بشار النتو يردان